بلاني انت قاعد تحلق بلاني انت ناس نو بلاني انت ناس ما دبو يسوع باتنا يسوع باتنا كبر جنا انت ساعه تفطر جنا انت ساعه تولد انت ناس باتي سايجننيو يجيتا كدان ايو امين ايو كدان ايو امين انت يتولدكو ب 1963 عمت مرت ستولد ايو اونيت نو ب 1960 63 لي ايو لغيتا كرام دوندس جس يالو لغيتا يس هاليلويا مولو يا اغزابير اجانا يا لبسو نيك ستولد جمرو اغزابير بانتيلي انت اندمانن سو عند سيتنا عند وند ابرو سلادرو يمتا سو انت ايدلم አሁን ጌታ እናትን አሳይቶኝ የሷን ባታ አሳይ አንተን ለመግደል ከመፈልጉ ሰዎች ውስጥ ሁለት ሰዎች በዚህ ጉባኤ ውስጥ አሉ። ግን አንተ ኢየሱስ በል ኢየሱስ ድገምስቲ ኢየሱስ ድገማውንም ኢየሱስ አይገሉማ አንተ ድገማውንም ኢየሱስ በቃል የመጣ በቀልድ አይሞትም አሜን በቃል የመጣ በቀልድ አይሞትም አይሞትም እስያነ አልሞትም መስያነ አልሞትም እስያነ አልሞትም መስያነ አልሞትም አሜን ሳትወለድ እግዚአብሔር አንተን ለዓላማ የፈጠረክ ለወጣቶች የምትሆን ለአባቶች የምትሆን ለመንግስት የምትሆን ለአብያተ ክርስቲያናት የምትሆን ለሀገር የምትሆን ለትልቅ የምትሆን ለትልቅ የምትሆን ሰብከ የማይሰለች አስተብረ የማይሰለች ተምረ የማይሰለች ሰተ የማይሰለች ሳይኞ የማትርቀን ማትር የማታ ማትር ግን ሰይጣን በኃይል ተነስቶ ነገሮችን ለቋቋም አንተ ለትቋቋም ባለመቻል ቦታ ከተማን አገርን ትዳሪህ ኑሮህን በአንተ ላይ የበቀል መናፍሶች ተነስተው ጸልዬ አልፈ እንዳትየት አገልግሌ ፍሬያማ እንዳትሆን በነገር ሁሉ ፍሬያማ እንዳትሆን በአንተ አቅም እስከማይቻል አንተ በአንተ በራስህ አቅም እስከማትችል ሰይጣን በአንተ ላይ መከራ አምጥቷል በጌታ መንፈስ አያለው ጻጋ ተይዞ አቅም ተይዞ ዶክመንት ተይዞ አንተ ተምራሃል ቴዎሎጂ ተምራሃል ሚሶናዊያን ትምህርት ተምራሃል የመጋቢ ትምህርት ተምራሃል አንድ አየው ዶክመንት አየው ሁለት አየው ዶክመንት አየው ሶስት አየው ዶክመንት አየው አራት አየው ዶክመንት አየው አምስት አየው ዶክመንት አየው ተምረ ይሄ ሁላ ተምረ አሁን ግን በዚህ ሰዓት ንብረትን ተሰርቀ ዶክመንት ከእጅ ወጥቶ ልጆች ተበትኖ ምበላ አተ ትላንትና መጋቢ አሁን ደሞ ተራሶ ይሆንክ ትላንትና እንደ ጻድቅ የቸርች መሪ አሁን ደሞ እንደ ኃጢአተኛ የምታይ ከተማ ሁሉ ለቀ ያገለቀን እራስን ላጥፋልሁን ያልክ ጫፍ ላይ ያለ ሰው ነክ ጉባኤ ለጌታ ክብር ያመጣ ሃሌሉያ ህዝብን የመረ ጉባኤ የመረ አባት የተባልክ ፓስተር የተባልክ መጋቢ የተባልክ ወነት ነው እጅግ በጣም ሶ እኛም ጌታን ስናገለግል ትላንትና ከሚያስጠላ ህይወት ጌታ ምሕረቱን ስለበዛ ብቻ እዚህ ቦታ ዛሬ ቆመን እኛ እናገለግላለን አንተ እንደወጣት ጠተ ማታክ ቅሜ ማታክ ሰክረ ማታክ አባቴ በጌታ እናቴ በጌታ ፋሚሊ በጌታ መታው ጌታ ያለ ጌታ ሀብት ጌታ ኑሮ ጌታ እንቀት ጌታ ሁሉ ይንክሰናል አሁን ግን ሁሉ አተ በአንድ ምድር ባታ ተቆልፈ በሰው ቤት ገብተን አንድ ልጅ አየው ሁለት ልጅ አየው ሶስት ልጅ አየው አራት ልጅ አየው አምስት ልጅ አየው ስድስት ልጅ አየው አንድ ወንድ አየው ሁለት ወንድ አየው ሶስት ወንድ አየው አንድ ሴት አየው ሁለት ሴት አየው ሶስት ሴት አየው ስድስት ልጆች ወልደ በቸርች ውስጥ መጋቢ ተብለ ወጣቶችን ብዙዎችን አፍርተን አሁን ግን ጨለማ ውስጥ ገብተ ያለ ሰው ነህ ልክ ነህ ወይ አይመጡም ብሎ እየፈኩሩ ያሉ ሰዎች አለው የጌታ መንፈስ እንዲልኛል አደ ኮሻ ታቃለክ አዎ አደ ኮሻ ቀበሌ ነው አደ ኮሻ እዛ መጋቢ ሆነ አንተ አልሰራህም እዛ ቃሎችህ አሁን አልተባረክም አሁን ሰባ ገብተን አሁን ስድስት ገብተሃል አሁን ሶበት ነው ያለው ልጆች ተበትኗል ግማሹ አዋሳን ግማሹ እዛ ግማሹ ካንተ ጋር ምበላ አታሃል እዳውስ ገብተሃል እግዚአብሔር ይችላል ክብር ለጌታ ይታል ጨለማን ጌታ እጅዋመራ ሰዓት በደመናት እየበራ ክፉ በሆነብኝ ቀኖች ፈንታ ደስታን አጠገበኝ እኔ ጌታ ጨለማን ጌታ እያበራ ሰዓት በደመናት እየበራ ክፉ በሆነብኝ ቀኖች ፈንታ የታለ ጭብጨባ ለጌታ ምን ይላል ምስጋና
مسبك بمجل بتجزي بغدبو بغدبو بتسورك تدبكك ونجل يستمرك انبر ونجل مستمر بمجل بتزمن بغدبو بتسورك كتوسن جزي بولا ايسو بسوري استمرا تبلو لسجد يوطا سونك اسرازتين سمانا سبات متاستو سالي اسرازتين سبات مسعودوس تمرت بيت مجمريا جبيتش ها مسعودوس تمرت مجمريا ايدلم مگابي باند بوكل مگابي هوني باند بوكل دمو يوطاتوچ يوطاتوچ مسعودوس استباباري هوني يسلفون گگزي نو 11ኛ ክፍል ትምርት የተማርከ አቋርጣሃል አዎ አቋርጫለሁ ها አቋርጫለሁ 11ኛ ቆምኩ 11ኛ ቦዲቲ ላንተ ምን አለክ ሃይ ስኩል ቦዲቲ የት ነው ቦዲቲ ሃይ ስኩል እሺ 7ኛ እና 8ኛ ራሱ ቦዲት ነው ተማርከው አው እዛ ጁኒየር ተምሪያለሁ የተማርከው እዛ ነው አው እዛ ተምሪያለሁ 11 ሲደርስ ካቅን በለ የሆነ መከራ መጣብህ አው አክዩ የሆነ ፖለቲካ እንትን ነበር ከሱ ጋር ተጋጭቼ ወደ በቃ ትምርት ቤት እንዳትገባ ብሎ አምስት አመት አባሪ 1989 አየው ግዴ አየው አንተ መጋቢ ሆነ ይያለክ ጋብቻ ትምርት ሰጠክ تدار يهاز ليلة اگر ستيت ليلة مستر راسو عقبتو بيتا كرسيان بوكو دمو لياتش قد تفترو بالي بيتو ليلة اگر يهالج دمو ليلة عند سيت كسو عرقزكو يهالج عند مدتاج عانت نگروش لماستاركم لماستاكرم لجونم نسع لموتات چرچونم بمائي وقاس منگت اگل قلوتي بمائي اندكا منگت لتاسردام لتناغر بتموكرم ايه ليج عمسقنا ليج اللي بلو عمسقنا ليج بيقن بانتيلي تلك مكرا اللي عمتا منين بما تاقوم منغت راسي استمري راسي استمري راسي بوتا اسيزي راسي غابچا ادرك راسي ملكام سرا سرت منين بما تاقو نغر اند كفوسو ليلا بوليتيكا كانتلي بانتيلي تيرستو اسو نو يمي ادرغن بلو راسو ببالبيتو لي ليلا مسيت دربو بنسا بقيتا فيت هونو ورقو مملس يگبا انت لماطفات بقطا تنستو كن ماتا سياسادت يگيتا منفس راسون ሁለት كن برا ياسايتو راسون دمو ሁለት نبياتوچ بوكل بلان ملس يالزه تموتال يتبالي بيچا امبي بلو انتن لگل بازگاجو بزا بلالاي ود بس متا አንተን ሲያጣ ወደ ወንዝ ቦታ ሄዶ ምህረቱ የኔ ልጅ ነው ያንተ ልጅ ነው አላቁ ነው ምህረቱ ማለት ካንተ ተለቶ ሌላ ቦታ ሄዶ አው ተኮንዶ ትምርት የተማረክ ከዚህኛው ሰውዬ በስጋ በወቱ የምሻል እሱን ካጣው አንተን ማለት ነው እሱን ካጣው ልጁን ይገላል ብሎ ወደ ወንዝ ቦታ ሄዶ لجل بلو سو بلا سيانسا سو بلو كافيسيا دك لجي ميرتو كوالا متو اجون متو يامتو بلا يزو درتو لاي سو وغا ايالو لجيتا كمر كوايدس انا لن يمفزم املاك نكرني والمعلن يمفتح قطع يا سيدي قطع يا سيدي شمشم على تعالى قطع بجم براي كرم يني نكر سيف السماء الفيم اكزابير بجم براي كرم يني نكر سيف السماء الفيم اكزابير ايه قصك فعلا ودا يلي كبر انا عينو يا ايه جورو يسمى الات عينو يا ايه جورو ايه يردانوس بي ملاي كرم مشاقه الات عينو يا ايه جورو يسمى الات عينو يا ايه
ጆሮ ኢየሱስ ከስም የበለጠ ገና አምላክ ጌታዬ ያረግልኝ ከስም የበለጠ ገና አለ ገና እንወርሳለን ገና ከእግዚአብሔር አብ ቃል ወጥቷልና ገና እናያለን ገና ከእግዚአብሔር አብ ቃል ወጥቷልና እስኪ እንበል እኔ በቢላ አልሞትም በል እኔ በቢላዋ አልሞትም እኔ በሰው እጅ አልሞትም በል እኔ በሰው እጅ አልሞትም አንተና ቤትን ሊገል የመጣው ያሶ ሲጀመር አንተ ገና ሳትወለድ እናትና አባት ሳይገናኙ እናት ገና ሳትወለድ ጌታ የእናትን አባት ጭምር አሳይቶኝ ከዛ ጀምሮ ኪዳን ያለው አንተን ሊገል ባዘጋጀው በዛ በላ ልጅህን ሊገል ነበረ ግን አልገባም እንጂ ይሄ ሰው አልገባም እንጂ ሞተ እንጂ ምን አባቴ ሞተ እንጂ ትንቢት ተነግሮ ትንቢት እየሰማ ትሞታለህ አቁም ትሞታለህ አቁም ተብሎ ሶስት ጊዜ በራእይ በአንድ ሌሊት ደግሞ አንድ ደግሞ ሁለት ጊዜ በአንድ ሌሊት ሁለት ቀን ራሱ የጌታ መልአክ ማስጠንቀቂያ ሰጠው ቀጥሎ የተቀበሉ ሁለት ሰዎችን አሁን ሄደ አንተ ብታናገር የነሱን ቤተሰብ ያውቃሉ ሁለት ሰዎችን ጌታ ልኮ ነቢያቶችን ብልሃን መልስ ያልዘት ሞታለ ተብሎ ትንቢት የተነገረ እንቤ ብሎ አንተን ሊገል አንተን ሲያጣ ልጅህን ሊገል በመጣበት አሁን የልጅ ልጅ ወጋበት አከዱ ሚገል ሆኖ ሳይሆን ማስተኛቆች እንቢ ብሎ ስለመጣ አንተ ለማጥፋት የመጣው ልጅ ሞተ ምንም በህይወቱ አስቦ የማያውቀው ልጅ አው ታስሮ ማርያም ቤት እነት ነው አያለው እነት ነው ኢየሱስ ቤተሰቦች የሟቹ ቤተሰቦች አሁን ደግሞ ልጅ ይዟቸው አንተና ቤተሰቦችን ያሳደዱ ነው አው መጋቢ ነበርክ መሪ ነበርክ የቸርች ዋና ሰው ነበርክ ህይወትን ለማትረፍ ግማሽ ልጆችን ወደ አዋሳ ግማሽ ልጆችን ወደ አዲስ አበባ ግማሹን ሌላ ሀገር አድርገ አዳማ ነገሮች ሁሉ ላንተ ከሀገር በላይ ሲሆን ከተማ ሁሉ ተለቅ በአንድ ወታደር ሰው ቤት ተደብቀ ተሰውረ እንደ ተራ ሰው ሆነ በአንድ ቤት ውስጥ እያየው ነኝ እነት ነው አሁን የጌታ መንፈስ እንዲህ ያለኝ ነው ከዊዝዲየም ብር ተበድረሃል ከኦሞ ብር ተበድረሃል በድምሩ 58 ሺህ ብር አለ እነት ነው ይሄ 58 ሺህ ብር ማለት ላንተ ከአምስት ሚሊዮን ብር በላይ እንደሆነ ነው አንተ የምታስበው ገንዘብ የለን ገቢ ምንጭ የለን ልጆች እንደዚህ ሆነ ግማሹ ታስሮ አገልግሎቱ ቆመ ጸጋ ቆመ ሁሉ ቆሞ በአንድ ቤት ውስጥ ጠብቀ ቁርስ በልተ ምሳ በልተ ጸልየ ዝም ብለህ ቁጭ ብለህ ያለ ሰው ነህ የሰራዊት ጌታ እግዚአብሔር እንዲህ ይላል እገልጥሃለሁ ይላል አሜን ውጣ በዛ በኩል ውጣ ዝለ ናተጋበል እዚህ ጋር ናተጋበል እኔ ለሟች ቤተሰቦች እኔ ለሟች ቤተሰቦች አንድ ጉዳይ አስተላልፋለሁ ልጃችሁን አጥቷል እንደ ነቢይ ከተቀበልከኝ ከዚህ ጉባኤ እንደወጣክ ወደዚህ ከተማ መቼም በህይወት እያለ አይገቡም ብሎ እየፈኩርን ጭምር ያሉ ሰዎች አሉ እንደ ነቢይ ከተቀበልከኝ ከዚህ ጉባኤ እንደወጣክ ወደ አደኮሻ ግባ ለጌታ ሲለስ ያለ ሰው አደኮሻ ማለት ሊገሉ የሚፈልጉ ሰዎች ያሉበት መንደር ነው ምልኬ ቀጥሎ አሁን ለማውራት እንብት እጅግ በጣም ላንተ ሹር ለመሆን እንድመች አንድ ጊዜ አይኔን ጨፍን እኔ ክፍል እስከምደርስ አይኔን እንዳትከፍት አሹጋታ ሸምፔጦሳን ዮገለተ አውቤ ከስቴ ጉጃዳ ውፈቶ ኢየሱስ ባይና ኮደዋ ደማከ
Hallelujah. I need to confess. Get out of here. Amen. Jesus bless you. Jesus. And. Jesus. You made a shot. Jesus. And Rahel. Rahel. And Rahel. Mr. Nat. And Jim. And Jim. Miratum. Miratum. Kazake wine bet. Kazake wine bet. You are all. Who is the Gita? Jesus Gita. Amen. انت برايا ايتين بركني غبتياز رايا ايتال او من اي رايا ايتال اني اذا اون بالو بيت تدبكي يالكسو يالكسو الا يالكسو قال انت قطتونو مت انت من تسرالي بزيت بتيكي دو بوتا بزي بالته وسنج بوتا من تسرالي نا بلا قباي كبر لك هيتا كوي هايلنيا قباط بني لا افسسي كذا بالا طط بني راسي لكيتا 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 Hey, hey! Go in your door, say, I'll show him, man. Go in your door, say, I'll show him, man. Sugi, bye. Nasi, bye. Bocheta. Go, bye. Ongena. You gonna work in the Likia, Erena. You gonna work in the Likia. Wait. Ali vishini, leita siyala kamurke uhai kiketa Azadu soya iki, tahari chosyonia Oga gisho morkia lila Osa ugoi nishin, upa bane hano Tana dishin, niyamai upa hanigo Ita upa ishin, natana sinta yashena Morke joyana Sai tena Sai, no, you can't. One toy to menna, tayo, one toy to menna. Osai olenna, tanat. Osai olenna. Tano jagatu to salancha, bela gaisi tanya jacha, molto to mita lalita chincha. Abet. Tanya, let's go. من تسرال زي لانتا التوسنم انت بالتوسن كبت وتا من تسرال الك هاليلويا كوي امين رئيس يا ينيا بغار على ينه اونت نو هيوتو نورو وين بيت يالو بده بغار ادنم يا ينه اونت نو اون لسو يالكو نبره اذا بوتا تكمتم اذا بك انت غا يهونان عند النبي كتقبلكين تدبك كالب بوتا وطانا What is it? Katama mention Bahagra Behi what the other I gave him below. He yes out to Yalu so which I know. How are you in Italy below the limb? Wisdom as I am, oh, as I am, yes, as I am, Hamza Simishi as I am, yes, as I am, who do you for as I am? A Jesus Gethano, Amen. A Jesus Gethano, Amen. Leneho Gethaman Nagre Gemene, Kemadevo Gemuruna, Madevo Mano, you're not to a bat.
ከእናቱ ጀምሮ ነው ጋብቻ ሳይይዙ ትምርት ሳይማር በ1963 በቃል የመጣ ልጄ ነው አስተማርኩ ይሄን ዶክመንት አንተ አሁን እቃ ተዘርፈ ቤት ተዘርፈ ሁሉ ጉዳይ ሌባ ሁሉ ሰርቆ ዶክመንት ሁሉ ጉዳይ አንተ አሁን ነገር ጠፍቶ አሁን ሁሉ ይመለሳል ባክ አሜን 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 ሲ ሲ ሲ ገና ዶባ አሁን ታይደ ታው ተባ ሃሌሉያ አሜን አሜን ራሄል አይዞሽ ጻጋ አይዞሽ ትሰበሰባላችሁ አሜን ትገናኛላችሁ አሜን ምህረቱ ይወጣልክ አሜን ምህረቱ አገባ አገባ አንድ ልጅ ወልዷል አንድ ልጅ ወልድ ይገናኛሉ ታው አሜን ክብር ለጌታ እልልታ ጭብጨባ ደስ ያለው ሃሌሉያ አሜን ለዘሊላቹ አው በሌሎች ሰዎች የማይደገም ድንቅና ታምራት ማንተ ይጀምራል አሜን በሌላ ሰው የማይደገም ነገር አሜን ሆኖ የማይታወቅ ነገር ይጀምራል ለመጀመሪያ ጊዜ አሜን የማይደገም ነገር አሜን ማንተ ይጀምራል አሜን ለካርግና በመክንያቱ ወንጌል ይሰበካል በመክንያቱ ወንጌል ይሰበካል በመክንያቱሽ ወንጌል ይሰበካል በመክንያቱሽ ወንጌል ይሰበካል አሜን አሜን እነምል የኮይሻ ሰው ሁሉ አይጠላም ምወዱ ሰዎች አሉ አው በጣም ምፈልጉ ሰዎች አሉ አው የተዘናኑ ሰዎች አሉ አገም ያገኙ ሰዎች አሉ አሉ እኔ ጌታ እንደምል ከሆነ ወደ አገሬ ተመለሰው ጌታ ምለው ባንተ ምርጫ አንተ ንገረኝ እኔ በእኛ ቸርች እኔ ሐዋርያ ሰይ ዳንሳ እንዳንተ ኪዳን ያለው ሰው እስከዛሬ ነብዩ እኛ አገኘ ያላቀም የመጀመሪያ የጌታ ድምጽ በመሆኑ ሂድ ወደ አገሬ ሂድ አገልግል ሂድ ጀምር ሊገሉ የሚፈልጉ አሁን አይገሉ የሚታረቃሉ አሜን እንቢ ብሎ ከዚህ በላይ ከሄዱ ዘር ማዝራት ጉዳይ ጥሩ አይደለም የሚጠብቃቸው ከገባቸው ይግባቸው ስጋት ካለብህ ቅድሚያ ሽማግሌ ላክ የጌታ መንፈስ ቀድሞል ዋናው ታስሯል አሜን ገና አንተ ታግለ የምታመጣው ውጤት የለም እግዚአብሔር ቀድሞል አሜን እንግዲህ የሰማው እኔ ነኝ አንተ ዘና ያለው ብዙ አላደፋፍርም እንደው እንጂ እኔ አንተም ቢሆን ወደዚ አሃ መሳይ ታቃለክ መሳይ እሱ አሁን የሞተ ነው በልጃጅ በልጃጅ አሁን ከዚህ ወጥ እነሱ ቤት ሄድ እሺ ቆይ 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 አንተ ነው አገልግሎትን ጥለ ልጆችን በትነ እዛ በሆነ ቤት ተደብቀ ያለው የነሱ የሱ ፋሚሊ እንዳይነኩ አይደለም አው አንተ ለኔ ብቻ ሳይሆን ለምድር አስፈላጊ ሆነ አሜን ግን ያንተ ራይ ስላላልልቅ አላለቀም ብሎ ለጌታ ይቀበልዋል ትጠቅማቸዋለህ አሜን ትሄዳለ ትሄድም ነው ሰው ይሄዳል አንተ አስፈላጊ ሆነ አሜን አንተ አስፈላጊ ሆነ አሜን እናንተ የእግዚአብሔር ሰዎች አጠል መልኩን እንዳታዩ ጥርሱን እንዳታዩ ጥቁር መሆኑን እንዳታዩ ልብሱን እንዳታዩ እንዳታዩ ሱን እንዳታዩ እኛኮ ምናቀው ጌዲዮን ነው ምናቀው እነሱ እኮ ነው ፈርቶ የተደበቀ እኛኮ ምናቀው ስብከት ነው ምናቀው እንጂ ህይወት እንደዚህ አይቻላቀ አናቀም ተደገመ አገልግሎቱን ካታማ ልጆችን በትኖ አንድ ቤት ተደብቆ ቁጭ ብሎ ቁርሲ በላይ የቆየ እኔ አይቻላቀ እነሱ ነው እኛ ሁላችን ምናቀው ምንድነው ጠላትን ፈርቶች ጫካውስ ላለው ሌላ ስራ እየሰራ ላለው ለዛ ለጌዲዮን የጌታ መልአክ መጣን አንተ ጽኑ ሃያል ሰው ሶዮ ፈርቷል ፈርቷል ደንግጧል ናዚጋ አንተ ጌዲዮን በል አንተ ጌዲዮን ጽኑ ጽኑ ሃያል የእግዚአብሔር ሰው አንተ ጌዲዮን ጽኑ ሃያል የእግዚአብሔር ሰው እግዚአብሔር እግዚአብሔር እነዚያ ጠላቶችን እነዚያ ጠላቶችን እንደ አንድ ሰው አድርጎ ላንተ አሳልፎ ይሰጥሃል ዋካኪ አራዳ ባጄ ላሞራዳ ባባሲያ ምን አልከ እንደ አንድ ሰው እንደ አንድ ሰው እነኝን የተባበሩትን የበረቱትን የበዙትን የዛቱትን መሳሪያ ጋር ያሉትን ሚዲያውያን እንደ አንድ ሰው አድርገ ተበታቸዋል ራዳባ ዋቲካ ያላ
هللويا الياس فرا فرتون برادرنا يسيتون زاچا سمتو ኤልዛቤልን ፈርቶ فرتو አካ እግዚአብሔር ወይ እኔ ከአባቶቼ አልበልጥምና ሙሰደኛለሁ እሱ ሙሰደኝ ሲል እግዚአብሔር መታውና ተነሳለሁ ልበሳለሁ ብላለሁ ለምን ሲባል መንገድ ሩቅ ነው አረ ዛሬ መልእክት አለኝ እግዚአብሔር አምላክ ጣላቶቻችሁን አሳልፎ ይሰጣችኋል ቆይ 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 ተነስ ተነስ ብላ ብላ ገና ሚቀበዋለሁ ሚቀበዋለሁ ገና ሚሾመዋለሁ ገና በአዛኤል ይቀባል በሶርያ ላይ እዩ ይቀባል በእስራኤል ላይ በምትክ ደግሞ ኤልሳ ይቀባል ያንተ ነገር እዚህ አላበቃም ክክታ ዛብስር አላበቃም ፈርታት ቀርም ብቻዬን ቀረው አትበል ብቻዬን ቀረው አትበል ገና ብዙዎች አሉ ገና ብዙዎች አሉ ገና ሰባት ሺዎች አሉ ገና ሰባት ሺህ አሉ የተደበቁ በስውር ያሉ እግዚአብሔር ያዘጋጃቸው እግዚአብሔር ያስቀመጣቸው አረ አንድ ሰው ዘሎ አሜን ሃሌሉያ አሜን አንተ ጌዲዮን አሁን ታው ጌዲዮንን يزاره گيدون انت نه امين امين گوربيت يالو اند سوز جتو كتما لكه اگلگروس لكه لجوچن بتنه كتما لكه با اند بيت كرسي بلا قچ الكو انت نه ني گيديون امين اند لي اطفا موكره له يسوسين يسوسن ها يا لي اطفا موكره باونت هيدونا لزا لقبرو نگروس ها غنا نگا غانن تاسوطالو غنا نگه كونفرنس عليه كونفرنس عليه كذا كونفرنس عليه اگلگلالو سوي لي اتفا يفلق انا اتفا يفلق انا اسو اذا كتماكو وان نو كونو وان نو نو نت نو كريس من انا هيلاچ لزا لقبرو نغروت غنا بزي كتما اغار انت اسوطالو اني الصفا مالتو ان انت سوت ايه سو ان دي موبايل كارد فيقاچو بتايو غوز تلو كيتا وچ لا يلو هيوتو جيتانا كن ان طلا سنسا تدارون هيوتو ليوچن بترو چاكاو كچولوا ጌታኮ ከተዘጋጀው ኮን ብላኩን ያዳነው እሱ ይሰማችሁ ነው አዎ መጥቶ ነው እሱ ያዳነው እሱ ብቻ ልጁን ጭምር አድነዋል ኤስ አልቶም እሱ ነው ጌታን አሳልፎ የሰጠው እሱ ዶ ከተማ ያለው ሰዎችን ቤተሰቦቹን ያናግር የሞተ የሆነ ሆኗል እኔ ቤት ያለው ግን የዚህ ሰው መልካምነቱ ይታወቃል እሱ ኮ ነው ጋብቻው አይደል እንዴ ጋብቻው እሱ ያንተ ጅን ያለው አዎ አንተን ያጋባቸው አዎ ባለቤቱ ሌላ ሀገር ሄዳለች ባለቤቱ አረብ ሀገር አለች የመጀመሪያ ከዳ የከዳ ነው እሷ ወርዛ ሄደች እሷ አረብ ከዛ እሱ ሌላ ቦታ ሄደና አንዱ አረገዘች አረብ ያለ እሷ ደግሞ በአዋሳ በሌላይቱ ላይ ከዛ ልጅ አመጣች ልጅቷ ደግሞ አርግዛ ወደኛ ቀበሌ መጣች መታ ለሱ ወንድ ልጅ ወልጅ ያለው ብላ ቤተክርስቲያን መጣች እሱም ደግሞ በስውር እኔ ልጁን አሳድጋለሁ አንቺ ደግሞ አታገልጪ የኛዋ እኔ ሰምታ እንዳትጠላ ብላ ብሎ ከሷ ጋር ሄዶ እሷንም ለልጁ ልብስ ምናምን ብሪንም ሰጥቶ ከሷ ተለየ እሷ ደግሞ ወደኛ መጣች እኛ በዚህ ጉዳይ እንዴት ጣልቃ እንገባለን ብዬ የቤተ ክርስቲያን ሰዎችን ሁሉ አከማችቼ ለሰዎቹም ጭምር አናገርኩት የኛዋ ደግሞ እኔ የወለደውን ልጅን አሳድገው እኔ ከዛሬ ጀምሬ ቸርች ይስማ እኔ ሁለተኛ ካንተ ጋር አይደለም ብላ ሲኩን ዘገች እሱ ደግሞ አንተ ፓስተር አንተ ነህ የኔ ባለቤት ብሪን እንዳትልክ እኔን የነገረ ያለ በጭራሽ እኔ ለኔ ስልክ የለኝም ዝም ብሎ ስልክ አለ ታች የለኝም እኔ እንዴት ከሷ ጋር ደውዬ እገናኛለሁ አንተ እያየ ይላል እኔ አንተን ካልገደልኩ ብሎ ተከራከረ አያችሁ እውነታው ይሄ ነው አንተ መንገዱ እንዳሴት ሰይጣን አላሞ ስካውንደርስ አንተ ስካውንደርስ ሲንሶ ባንተ እጂ ፈውስ ነበር እስኮለሰን ተሰው ወንገት ሰብክ ነበር በዛም ብሎ ብቻ ተታሩን በትኗል ልጆች እንደዚህ አድርጓል ልጅ አንድ ወህኔ ገብቷል አሁን በሆነ ብቻ ተጠብቆ ነው ያለው አቁሙ ለአገልግሎቱ ኢየሱስ ጌታ ነው አሜን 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 انا نبي غروم عند اللي با تدبقه يالو انت اغزابر سو وطا يالك نو وطا بك اسالفه يسطالو اغزابر كون يالو بوتو ايمچم بوين مطمقياوس اندي يوقا نو فرتوال دنگتوال ميداماويان طونشا يالاچو اقم يالاچو غلبت يالاچو
ግን እግዚአብሔር እንደዚህ አለው እኔ ካንተ ጋር ነኝ ውጣ አለ አንዴ ስማኝ ወደም ይስማኑ አዎ እኔ ካንተ ጋር አብሬ እንዳደኩሶ አስፈላጊ ሰሶስት አንስ ከሶስት አያው አራት ከስድስት አያው ሰባት ከዘጠኝ አያው ቦድት አያው 11 አያው እንደዚህ ደግሞ ቴዎሎጂ ዲፕሎማ አያለው ኤ ኤ አያለው ኤ ኤ አያለው ኤ አያለው ራይን አያለው ልጆችን አያለው ህይወትን አያለው ኑሮ አያለው ሳጅን አያለው እንዲ እንዲ አያለው ራይን አያለው ዘይ ايه ሁላ ጌታ ሲናገር አንተ እጂ በጣም በርታ ማለት ነው እሺ ይበረታሉ አይዞ አሜን ሁለት ሐሳብ ይመክራለሁ ካንተ ጋር አብረን በገስታውስ ይቆያሉ ና ቁጭ በል ሃሌሉያ ና ወርዚ ና ወርዚ ጸጋ ይመለስ አቅም ይመለስ ጸሎት ሆኖ ተመረከከ ደስ ያለው ማን ነው ለጌታ ክብር የሚያመስ ሰ ሃሌሉያ ሐዋርያው በለኝ ሐዋርያው ዛሬ መጎናጸፊያው ይዤ መጎናጸፊያው ይዤ ይገባለሁ ከዚህ በኋላ ከዚህ በኋላ አንተ እንዳትዋሽ እንጂ እንዲህ በጸልይ መታሃል አዎ ሐዋርያው ሳይድ አንሳ ጸልዮ ከዚህ በኋላ ተታሰረ ካለ እንደምታሰራለ አሁን ለመሰከር ቢ ወናት እኮ ወናት አሽማ አና ገብያ አንተ ያዩ ራይት ነገሩ ተፈጸመ ብለህ አንተ አስብ አንበል ለም የታለ ጌታ ለልታስብ ጌታ ክብር ለገና ወልቃይ ሚያጎታ ነው ማጦናና ታዲካዲያ ታዲያ ጋስቲሰና ሄጌ ካሃጌ ካኡባይ ካአታና ሰንተው ሰንተው ባሻ ሳይወንተና ወልቃይ ተሳጋ ወልቃይ ተሳጋ አራባ እርኬ ተሪዮጌ ሃጋ ወልቃይ ተሳጋ ወልቃይ ተሳጋ አራባ ኩሻ ባቀለ ተሳጋ